سلام سلام بدو بيتسوتي ديناتو كله سلام نو زيابير مسكو ديناتو ዛሬ ደግሞ በጣም አንድ አሪፍ የሆነ አፕሊኬሽን ላሳያችሁ ጂቦርድ ይባላል ጎግል የራሱ አፕሊኬሽን ከሆነ አንዱ ነው እና ይሄ ትራንስሌተር ነው እና ሌሎች በተለይ ኦንላይን ላይ ቻትስ እናረጋ የውጭ ዜጎች የማናቃቸው ቋንቋ የሚያወሩ ሰዎች እንዴት መግባት እንደምንችል የሚያሳየን አፕሊኬሽን ነው ከመጀመሪያ ከነ ሙሉ ስቴፑ እንየው ፕሌይ ስቶር እንገባለን ፕሌይ ስቶራችን ከገባን በኋላ ሰርች ማረጋው ላይ ጂቦርድ ብለን ሰርች እናረጋለን አይሆን ይያ ሰርች አረፈበት ስለአለ እንደዚህ አመጣኛል እኔ ኦሬዲ ኢንስቶል ስራረኩት እንደዚህ ይመጣልኛል ስለዚህ ኦፕን አረጋለሁኝ ማለት ነው ኦፕን ሳረግ ብዙ አማራጮች አመጣልኛል ከነዚህ አማራጭ ጀመራ ላንጉጅ የሚለው ላይ እገባለሁ የምፈልጋቸው ቋንቋዎች አዳርጋለሁ ለምሳሌ እኔ እንግሊዘኛ አማርኛ ሰዓት ቤት ጉራግኛ ሮሚኛ ሀዲኛ ምናምን አዳርጋለሁ ስለዚህ ከዚህ በላይ ስለማልፈልግ ለጊዜው እንዲሁ እንዳልወጣለሁ ከዛ የፈለኩ ቲም ፐርፎርም ሪፈረንስ ምናምን የሚሉ ነገሮች ብዙ ኮፒ ፔስት ማረጋያ ምናምን ዲክሽነሪም ስላለው እና ያለን ሰርች ማረጋያ ማረግም እንችላለን ሼር ማረግ እንችላለን ሌሎችም ብዙ ጥቅም አለ ግን ዋና መሰረታዊ ጥሩ ጥቅም ነው ብዬ ያልኳችሁ ላሳያችሁ ቴሌግራም ወይም ፌስቡክ እንደምባ እንደዚህ ፌስቡክ ገባን በኋላ ለምሳሌ ቻት ላይ የውጭ ዜጋ እናወራለን ብለን እናስብና እሺ ትንሽ ኔትወርኩ ስለሚያስቸግር ወደ ቴሌግራም ብንሄድ ይሻላል መሰለኝ ቴሌግራም እንግባና ስለዚህ ወደ ሲኒት ዛሁን እንደምታዩት ይሄ ቦርድ ይሄ ሲጀመር እኔ መጀመሪያ ቀይሬ ነው 100 አርጌ ነው እዚህ እናጠፋዋለሁ ሙሉ አርጋለሁ እንደዚህ ይመጣልናል ከነዚህ አማራጮች አሁን ይሄ እንደምታዩት እዚህ ጋር ያለችው እሺት ስለም ያወርድብኝ ነው እሺ ማሰምርላችሁ ነበር ይሄ እዚህ ጋር 3 ነጥብ የሚታያችሁ 3 ነጥብ ላይ አይ ቲንክ one hand text editing share translate floating የሚላሉ ከነዚህ አንዱ ለጊዜው translate እንመርጣለን አሁን እንበልና የውጭ ዜጋ ነው ስለዚህ እኔ እንግሊዘኛ ማውራት አልችልም አማርኛ ያወራው እንዴት እንግሊዘኛ እንደሚያርግልኝ ተቀይረልክ እኔ ሰላም ግርት እሺ ይሄው ግርታ እሺ እንዴ እኛ ለምሳሌ ለእኛ ኢትዮጵያውያን አንድ ለን we Ethiopian are one in the world ያለን እንደዚህ የምንፈልገው እንደዚህ ያመጣልናል ማለት ነው አማራ region say we Ethiopian are one this is amhara region እንደዚህ ያለ ያመጣልናል ከፈለግን አሁን ይሄ በአማርኛ የጻፍኩት ወዲት ላቲንኛ ልቀይረው ካልኩኝ እንደዚህ ቀይረልኛል ሌላ ወዲት ለምሳሌ አረብኛ ልቀይረው ሮማኒያ ሰርቤኛ ሲኒያኛ ስዊድንኛ ቤልጂየም ቱርክኛ ለምሳሌ እንደዚህ ነው ማለት ነው ወደ ቱርክኛ ሲደረግ በጣም የሚገርም ሆነች በጣም በቃ በተለይ የቋንቋ ችግር ያለብን ሰዎች ትክክለኛ የሚረዳን ይመስለኛል እኔ በጣም ወድጄዋለሁ ከእንግሊዘኛም ወደ አማርኛ እንችላለን
እዚህ ጋር ያለው እንግሊዘኛ እናረጋለን ዲፎልት እሱ ደግሞ አማርኛ አረጋለናል ማለት ነው ስለዚህ ኖ ቅርታ ሄሎ Here are you here? Going to will no. Salam de England here. No, in this here. Yeah. The next. Yeah. Hello, we are going to the next. ማለት እንግዲህ እነዚህ ወዳማን እየተረጉምልናል ሌላም ከፈለግን ይሄው እንግሊዘኛ አፍጋኒስታንኛ አረብኛ አለ ከፈለግን ይሄው እንደምታዩት እንደዚህ ቀይርልናል ማለት ነው ለምሳሌ አረብኛን ኮፒ እናርገውና ሽት ሰሌክት ኦል እናርግና ኮፒ ከዛ እዚህ ጋር እናጥፋውና ደን ወደ አማርኛ ቀይሯል ያው እኔ መጻፍ ስለማልችል ይሄ አረብኛ እናደርገዋለን ይሄ አሁን ከአረብኛ እንደዚህ አድርጎት አማርኛ ደግሞ ስናደርገው ያው አረብኛውንም ወደ አማርኛ ሲቀይረው ይኸው እንደዚህ ያመጣልናል በጣም አሪፍ አፕሊኬሽን ነው እንደምትወዱት በእርግጠኝነት እነግራችኋለሁ በጣም አሪፍ አፕሊኬሽን ነው ችግር እና የምንፈልገው ከፈለግን ጉራግኛ ከፈለግን ሁሉንም ቋንቋዎች አሉ እዚህ ጋር ወርልድ ምልክት ይኸው ሰባት ቤት ጉራግኛ እንደዚህ ስንጽፍ ይኸው ያመጣልናል ሌላው ምን እንግሊዘኛ ነው አማርኛ ሁሉንም አለ ሌላው ደግሞ እዚህ ጋር ገጽታ መቀያየር እንችላለን በአንድ እጅ መጻፍ እንችላለን በመነሳፈፍ ላይ እንደዚህ እያደረግን ወደ ፈለግንበት ቦታ ወስደን ኪቦርዱ ላይ መጻፍ እንችላለን ይኸው ለምሳሌ አሁን መጻፍ ከፈለጋችሁ ይኸው እንደፈለግን ማድረግ ስለምንችል በጣም በቃ የምር እኔ እንጃ ተወዱታላችሁ ብዬ ተስፋ አደርጋለሁኝ አሪፍ አፕሊኬሽን ነው ሰብስክራይብ ሼር ላይክ ማድረጋችሁ አትርሱ ለጊዜው እኔ በጣም በድንገት ስላገኘሁት ጥራት ያለው ቪዲዮ እንዳልሆነ አውቃለሁ በጥራቱ ደግሞ ሰራላችኋለሁ ግን ስለወደድኩት ላካፍላችሁ ብዬ ነው በጣም አሪፍ አፕሊኬሽን ነው እንደምትወዱት ተስፋ አደርጋለሁ ሌላ ምን ጥቅም አለው መሰላችሁ ወደዛው ልመለስና የረሳሁት ነገር ላንጉጅ አደራረግ ስላሳያችሁ ላሳያችሁ እዚህ ጋር አድ ኪቦርድ የሚለውን እናካለን ከዚ የፈለግነው ይኸው ከኛ ነው የሚጀምረው ከዛ ጌዲዩ ሳውዝ ኦሮሞ ጋሞ ኢስተርን ኦሮሞ ከፋ ሲዳማ ስልጤ ትግራይ ወላይታ ኦሮሞ ሶማሊያ